የአማራ ብሔራዊ ክልላዊ መንግስት በይነ መንግስታት ቢሮ ከተቋቋመ 2 ዓመት የሞላው ሲሆን ከክልሉ ውጭ የሚኖሩ አማራዎች ደህንነታቸው ተጠብቆ እንዲኖሩና ከሌሎች ክልሎች ጋር ያለውን መስተጋብር ጠንካራና ሰላማዊ እንዲሆን የመስራት ኃላፊነት አለበት። በቢሮ አማካኝነት የተዘጋጀው የምክክር መድረክ የአማራ አብሮነት እሴቶችን ለህብረ ብሔራዊ አንድነት በሚል መሪ መልእክት ተካሂዷል። አማራ የመቻቻልና የመከባበር እሴት ያለው አቃፊ ብሔር ቢሆንም በተዛቡ ትርክቶች ምክንያት እንደ ጨቋኝ እየታየ ነው ያሉት የአማራ ክልል በይነ መንግስታት ቢሮ ኃላፊ ዶክተር ደስታ ተስፋው ትርክቱን ፖለቲከኞች የፈጠሩት ነው ሲሉ ኮንነዋል። በተለይ ከአማራ ህዝብ ጋር የሚታየው ህዝቡ በሌሎች ላይ ጫና የሚያሳድር ህዝብ አስመስሎ የመሳል ትርክት ነው እንዳጠቃላይ ያለው ማለት ነው። በእውነታው ግን ሲታይ ህዝቡ ከሁሉም የኢትዮጵያ ህዝቦች ጋር በጋራ የኖረ ህዝብ ነው። አሁንም በክልሉ የሚኖሩ ብሔር ብሔረሰቦች ጋር ተዋህዶ መብታቸውን አክብሮ የሚኖር ነው። ስርዓቶች የፈጠሯቸውን የህዝቡ አድርጎ የመውሰድ አሉ ማለት ነው። የአማራ ክልል በይነ መንግስታት ቢሮ ምሁራንን፣ የኪነ ጥበብ ሰዎችን፣ የክልል መንግስታትን፣ ባለድርሻ አካላትን በማስተባበር ከክልሉ ውጭ ነዋሪ የሆኑ አማራዎችን በተሳሳተ ትርክት ምክንያት የሚደርስባቸውን ጥቃት ለማስተካከል ቢሮው እየሰራ እንደሆነ ዶክተር ደስታ ተናግረዋል። በዋነኝነት ከክልሉ ውጭ የሚኖሩትን የአማራ ተወላጆች የሚኖሩት በሀገራቸው ነው፣ በሀገራቸው ውስጥ ነው። ስለዚህ መብታቸውን በዋነኝነት ማክበር ያለበት እዚያ ያሉት የክልል መንግስታት ናቸው። ነገር ግን ከጽንፈኝነት አመለካከት የመነጩ ህዝቡ ባሉታዊ እንዲታይ የሚያደርግ አሉታዊ ስራዎች አሉ ማለት ነው። ይሄን በቀጣይነት የሚሰራበት አንዳንድ ጊዜ አላስፈላጊ የሆነ መፈናቀል፣ በግጭቶች ጉዳት የመድረስ እና እነዚህ ችግሮች አሉ። እነዚህን ችግሮች ከክልል መንግስታት ጋር በትብብር ሆኖ መፍታት የግድ ይላል ማለት ነው። የውይይቱ ተሳታፊዎችም በሌላ ክልል የሚኖሩ አማራዎች በተሳሳቱ ትርክቶች ምክንያት የሚደርስባቸውን ጥቃት ለማስቆም ታሪክን በትክክለኛው መንገድ በማቅረብ ጠንካራ ህብረ ብሔራዊ አንድነትን ማስቀጠል ተገቢ ነው ብለዋል። እንደ ሀገር አብሮነትን ለመገንባት የሁሉም ህዝቦች ታሪክ ትክክለኛው ነገር ሊነገር ይገባል። አብሶ ከክልል ውጭ የሚኖሩ ትሮች ህዝቦች አንደኛ የራሳቸውን ታሪክ እንዲያውቁ ማድረግ ትክክለኛውን፣ ሁለተኛ ራሳቸው ብቻ ሳይሆን እዛ አካባቢ ያለው ሌላው ህብረተሰብ የሌላውን ህዝብ ታሪክ እውነቱ ሊነገረው ይገባል። ይህን እየነገርን በምንሄድበት ጊዜ የአብሮነት እሴቶች እያደጉ ይመጣሉ። እነዚህ ነገሮች ደግሞ አንደኛ ትልቅ ሰላምን ይፈጥራል። የተወራው ትርክት ምንም ታሪካዊ መሰረት እንደሌለው ማንኛውም ህዝብ ያውቋል። በዚህ መድከም የለብንም። የትርክቱን የሚያወሩትን ሰዎች ወሬ ሰምተን እንዳናጠፋ ነው። ያ የፈለሰው ፋላስ ለማንም አይጠቅም፣ ለሚያፈልሰውም ለሚፈልሰውም። ስለዚህ የማስተላለፈው የመፍትሄ አቅጣጫ ምንድን ነው? የሚጠቅመንን ትክክለኛውን፣ የሚያሻግረንን ትክክለኛውን፣ የሚያዛምድንን ትክክለኛውን ይዘን መሄድ ነው። የአማራ ክልል በይነ መንግስታት ቢሮ ኃላፊ ዶክተር ደስታ ተስፋውም ትክክለኛውን ታሪክ ለማሳየት የታሪክ ምሁራንና የመገናኛ ብዙሃን ሚና የጎላ ነው ብለው ህዝብ ለፖለቲካ አጀንዳ መጠቀሚያ እንዳይሆን የህዝብ ለህዝብ ትስስርን ማጠናከር ተገቢ እንደሆነ አስታውሰዋል። የአብሮነት እሴቶችን በማጠናከር የህዝብ ለህዝብ ግንኙነቶችን ማጠናከር፣ በልሂቃን መካከል ውይይቶች ማድረግ፣ የሰከነ ውይይት ማድረግና ዛሬንና የወደፊቱን አተኩሮ ጠንካራ ሀገር ሁሉም ብሔር ብሔረሰቦች፣ ህዝቦች መብታቸው የተከበረባት ጠንካራ ሀገር ለመፍጠር እነዚህን ሳንካዎች፣ እንቅፋቶች አርሞ ለመሄድ ይህ ባህል የሁሉም ሚዲያውን ጨምሮ ብዙ ባለድርሻ አካላት በዚህ ዙሪያ መረባረብ አለባቸው ማለት ነው። በመድረኩም የቀረቡ ጥናታዊ ጽሁፎች የአማራ የአብሮነት እሴቶችና ተሞክሮዎች፣ የተሳሳቱ ትርክቶች ያስከተሏቸው ችግሮችና የመፍትሄ ሀሳቦች በዋናነት አንስተዋል። የኢትዮጵያን ህዝብ የአብሮነት እሴት የሚሸረሽሩ ትርክቶችን በማስተካከል ለአንድነት መስራት ተገቢም እንደሆነ በመድረኩ ተጠቁሟል። የአማራ ክልል በይነ መንግስታት አደረጃጀቱን በማስተካከል ላይ እንደሆነም ታውቋል።